በወቅታዊ ጉዳይ የምናደርገው ውይይት ካውንስል አጀምሮ ወደ እናንተ መድረስ ይጀምራል። በዛሬው ጉዳያችን ደግሞ የአፍሪካ ህብረትን በተመለከቱ ጉዳዮች ከፓን አፍሪካኒዝም ጀምሮ አሁን ድረስ የደረሰበትን ጉዳይ እናወራለን። በዚህ ውይይታችን ደግሞ በአዲስ አበባ ዩኒቨርሲቲ የአፍሪካ ጉዳዮች ጥናት ምሁር የሆኑት ዶክተር ጌታቸው ካሳን ይዘን ቀርበናል። አብራችሁን ቆዩ። ዶክተር እንኳን ደህና መጡ። እንኳን ደህና ቆየኝ ነው። እንዴው ለመጀመሪያ ጊዜ ማረገው በአፍሪካ አንድነት ምስረታም ሆነ አሁን ላለበት የአፍሪካ ህብረት ኢትዮጵያ ትልቅ ሚና ተጫውታለችና እንዴው በዚህ 60 አመት በሞላ ወይም ከ60 አመት በላይ በሆነ ሂደት ውስጥ ኢትዮጵያ የነበራት ሚና ምን ነበር? ከሱን ጀምር እስኪ። እሺ የአፍሪካ አንድነት ድርጅትን እንግዲህ ለማቋቋም በተደረገው ጥረት ማለት በጣም ከባድ ጥረት ነው የተደረገው። አስቸጋሪም ነበረ ጅምሩ ላይ። በዚህ ጊዜ እንግዲህ የኢትዮጵያ የተጫወተችው ሚና በጣም ቁልፍ ነበረ። ያ ማለት በዛ ጊዜ እንግዲህ አሁን የአፍሪካ አንድነት ድርጅት ሲቋቋም ምዕራባውያን አይፈልጉም ነበር ማለት የተዋሃደ የፖለቲካ ዩኒየን ያለው ማለት መንግስት ፖለቲካዊ ውህደት ያለው የአፍሪካ አንድነት ድርጅት ተቋቋመ ማለት አፍሪካ ከእጃቸው መውጣት ሆነ። ስለዚህ ይህን ነገር ማፍረስም ስለነበረባቸው ከጅምሩ ማክሸፍ፣ ሌላው ማስቆም ባይችሉ ያንን ማድረግ ስለነበረባቸው ከጀርባ በተለይ አሜሪካ፣ ብሪትንና ማነው እንግሊዝና ፈረንሳይ ትልቅ ስራ ነው የሰሩት። ወይ በመከፋፈል ይህን ነገር ማዘግየት ወይም ደግሞ ቫያብል የሆነ ወይም ደግሞ ቋሚ የሆነ የሚዘልቅ ዘላቂ የሆነ የአፍሪካ አንድነት ድርጅት እንዲቋቋም አልፈለጉ። ይህንን እንግዲህ አስቸጋሪ ሁኔታ የተረዳችው ኢትዮጵያ በተለይ ግርማዊ ቀዳማዊ ኃይለ ሥላሴ እና በጊዜው የነበሩት የእሳቸው አማካሪዎች በጣም ብልህ የሆኑት ከተማይፉ፣ ሌሎቹም እነኚህ ዲፕሎማት ትልቅ ጥረት አድርገዋል። ማለትም ኮንቪንስ አድርገው ይሄ በሶስት ተከፋፍሎ ነው የጀመረው እንዳልኩ፣ ይሄ የአፍሪካ አንድነት ድርጅት ነው የማቋቋሙ ነገር የሚለው ሶስቱ እንግዲህ የሚባሉት ግሩፖች አንዱ በጣም ራዲካል የሚባለው እነ ኒክሩማ የነበሩበት ነው። ኒክሩማ ሴክቱሪ የነበረበት እና ከዛ በኋላም ገማል አብድልናስርም ተቀላቅሏቸዋል እና የማሊው ኬታ አራቱ ነበሩ። እንግዲህ እነኚህ የሚያቀነቅሩት ራዲካል የሆነ ፖለቲካል ዩኒየን ነው መሆን ያለበት። ከመጀመሪያው አፍሪካ የተዋደች መሆና ነው መጀመር ያለባት በፖለቲካ፣ ከዛ በኋላ ኢኮኖሚውም ሌላውም ነገር ሊመጣ ይችላል የሚል ነበር እነሱ። ቶታል ይሄ ቅኝ ግዛትን አፍሪካን ነጻ የማውጣቱ ነገር በአንድ መንግስት፣ በአንድ መከላከያ ባለው ዲፕሎማሲያዊ ኢኮኖሚያዊ ፖሊሲዎችን የሚያወጣ ፎሬን ፖሊሲ ያለው፣ እንደዛ ካልሆነ አፍሪካ ነጻ አትወጣም የሚል አስተሳሰብ ነበረባቸው። በጣም ራዲካል ነው ይሄ በጊዜው እና ይሄ ደግሞ ለነጩ የሚዋጥ አይደለም። እንደምታውቀው የቅኝ ገዢዎች አሉ እና አሜሪካ ደግሞ ከሁለተኛው ዓለም ጦርነት በኋላ ዓለምን እንግዲህ የሚመሩት እነሱ ስለነበሩ በዛ ምክንያት፣ ስለዚህ ይህን ነገር መቅጨት ትልቁ ስለነበረ እና ይሄ የሰውዬ ፎከስ ነበር ማለት ነው። ይሄ ካዛብላንካ የሚባለው ግሩፕ ነው በኋላ ይሄ የመጀመሪያው ዩኒየን ኦፍ ስቴትስ ተብሎ የተቋቋሙት ማለት ነው። ሌላኛው ደግሞ ብራዛቪል የሚባል አንድ ትንሽ ግሩፕ ነበረ። እነኚህ የፈረንሳይ ቅኝ አገዛዝ መቀጠል አለበት፣ እኛ ፈረንሳይ የሆነን ነው የፈረንሳይ ምንድን ነው ተገዥ የሆነን ነው መቀጠል ያለብን እንጂ ሌላ አይነት ነገር አያስፈልግም የሚሉ ነበረ። እንዲያውም ነጻነትንም አይደለም እነሱ የሚያቀነቅኑት ከፈረንሳይ ጋር የመቀጠሉ ነገር። እሱ ግሩፕ በኋላም ዝም ብሎ ተረስቷል። ምክንያቱም ትንሽ ነበሩ፣ ያ ፍራንኮፎን ሀገሮች ነበሩ በአብዛኛው። ሌላኛው ግሩፕ እንግዲህ ሞኖሮቪያ የሚባለው ነው። ቱብማን በጊዜው የላይቤሪያው መሪ ነው። ላይቤሪያ ደግሞ አንዱ ሀገር ናት እንደምታውቀው፣ ከ1847 ጀምሮ ነፃ የነበረች ከኢትዮጵያ እኩል ማለት ነው። ያው በባሪያዎች የተቋቋመች ነፃ መንግስት ነበረች እሷ። እሱ ነው እንግዲህ አሜሪካኖችን ሀሳብና ያንን ይሄንን ለማክሸፍ የራዲካል የሆነውን ግሩፕ እንደ ካውንተር ተብሎ ኦርጋናይዝድ የሆነ ነው ፋይናንስድ ሆኖ ለው ቱብማን ኦፍ ላይቤሪያ። እንግዲህ የላይቤሪያው ፕሬዚዳንት ማለት ነው። በጣም ጎበዝ ፖለቲከኛ ነው። ነገር ግን ይሄ በአንድ ጊዜ የአፍሪካ አንድነት ድርጅት
ፖለቲካዊ ሆኖ በአንድ መንግስት የሚተዳደር አንድ አይነት ፖሊሲ ያለው አንድ አይነት መከላከያ የሚለው ነገር የሚያዋጣ አይደለም እና ቀስ ብለን ነው ሶቨሬኒቲያችን ተከብሮ እኛም የራሳችንን ትንንሿን ነጻነት አጣጥመን ቀስ ብለን ነው መሄድ ያለብን። በኢኮኖሚ እንጀምራለን፣ በባህል እያል ከዛ በኋላ ግራጁዋሊዝም የሚባለው ይሄ ቀስ ብሎ ቀስ በቀስ መጨረሻ ላይ የሚመጣ ኮንቲኔንታል ዩኒየን ነው የሚለው። እሱ ግን አሶሲሽን ነው የሚለው፣ ማህበር ነው መቋቋም ያለበት እንጂ መንግስት አይደለም ነው። ፖለቲካዊ መንግስት መሆን የለበትም። እነኚህ ናቸው እንግዲህ ይሄን ሶስት ግሩፕ አንድ ላይ ማምጣት በጣም አስፈላጊ ነበር። ምክንያቱም ኮሌክቲቭ ቮይስ በዓለም ላይ ለማሰማት በዓለም መድረክ ይሄ ነገር መጥፋት የለበትም ማለት ነው። ደካማም ቢሆን ይህንን የሚያቻችል እያንዳንዱ የራሱ ቻርተር አውጥቶ ነበር በጊዜው። ከዛ ውጭ ደግሞ አድቮኬት ሲያደርጉ ነበር። ራሱ ንክሩማ እየዞረ ነበር አድቮኬት የሚያደርገው። ፖለቲካል ዩኒየን ነው መጀመር አለበት፣ የአፍሪካ መንግስት ነው፣ ዩናይትድ ስቴትስ ኦፍ አፍሪካ ነው መቋቋም አለበት። ያኛው አሶሲሽን ኦፍ ስቴትስ ነው የሚሉት። ስለዚህ ይህንን እንግዲህ ሁለቱም ሲሰብኩ ኢትዮጵያ አቋም መውሰድ ነበረባት። አንደኛ ኢትዮጵያ ከደረሰባት እንትን ኃይለ ሥላሴ ራሳቸው የደረሰባቸው ነው፣ በግላቸውም ሀገራቸው ብቻ ሳይሆን ምን ያህል ደግሞ ይሄ ምን ነው ሊግ ኦፍ ኔሽንስ ላይም ብቻቸውን ሆነው እንደ አንድ ጥቁር የሊግ ኦፍ ኔሽንስ ሜምበር ሆነው የመጀመሪያው የተባበሩት መንግስታት ምን ነው በፊት የነበረው ዩኒየን ማለት ነው ማህበር እሱ ውስጥ የነበሩት እሳቸው ብቻ ናቸው ጥቁር እንግዲህ ወክለው። በዛ ጊዜም ኢትዮጵያ ነፃነቷን አስከብራ ስለኖረች ነው ታንክስ ቱ አድዋ። ያ ነው እንግዲህ እነኚህ ሁሉ ነገሮች ስለነበሩ በዛም ላይ ደግሞ የጥቁሮችንም እንትን ያንቀሳቀሰ በመሆኑ ያ የኢትዮጵያ አድዋ ለማሸነፍ ነጮችን በመላው ዓለም ይሄ ፓን አፍሪካን የሆነውን እንትንና ኢትዮጵያኒዝም ኢትዮጵያን የመዘገፉ ነገር ከዛም የጣሊያን ወረራ ጊዜም እንዲሁ ጥቁሮች ወጥተው ጮኸዋል። እንዴት እቺ ነጻ ሀገር ትወራለች የሚለው ያ ነገር ነው እንግዲህ ፓን አፍሪካን እንቅስቃሴን ኢትዮጵያኒዝም የሚለውን ነገር እንዲያቀነቅኑ ይህንን ደግሞ እንደገና የጣሊያን ወረራ እንዲቃወሙ እንዲሰለፉ ያደርገው ነጮችም ጭምር ማለት ነው። እና እሱ ነገር ሁሉ አንድ ላይ ሆኖ ኃይለ ሥላሴ የተማሩት ሌሎችን ካላስተባበሩ እና ይህን ኮሌክቲቭ የአፍሪካን ቮይስ እሳቸው ብቻ ስለ አፍሪካ ሄዶ መናገር ሳይሆን ወይ መንግስታቸው ይሄ ነገር እንደሚያስፈልግ ስላወቁ እንግዲህ ይህን ነገር ማቻቻልና እነኚህን አንድ ላይ የማምጣቱ ነገር ላይ ነው በጣም የሰሩት። ወደ ሁለት ዓመት በይቶባቸዋል። 10 ቀን ነው ስብሰባ እዚህ ራሱ የተካሄደው እነኚህን ሁለት ግሩፕስ ካዛብላንካ እና ሞኖሮቪያን አንድ ላይ ለማምጣት አንድ እሺ፣ አንድ ላይ ሆነን ጩኸታችንን ቢያንስ በምንስማማባቸው ነገሮች ነፃነታችንን ለማስከበር የምንጮህበት መድረክ ይፈጠር ነው እሳቸውም ያሉት። ይሄ ገቨርንመንት የሚለውን ራዲካል የሆኑ አልደገፉ፣ እንደማይሆንም ያውቃሉ ብዙ ጊዜ በአንድ ጊዜ በዛ ጊዜ አይሆን። ስለዚህ ይህን ሁለቱን ቻርተር አጣጥመው ሁለቱ የጻፉትን የግራጁዋሊዝም ቻርተር እና ያኛው ቻርተር ሁለቱም የጻፏቸው እንትኖ የነበሩ እነኝን እንግዲህ የእኛ ዲፕሎማቶች በተለይ እነ አቶ ከተማ ይፍሩ የመሳሰሉት ይህንን በደንብ አዋህዶ በመስራት ሁለቱን በማቀራረብ መጨረሻ ላይ ኃይለ ሥላሴ እንግዲህ በዚህ አይነት ተሳክቶላቸው ነው 25 ምንድን ነው ሜይ ያ ምንድን ነው በ25 ሜይ 1963 ማለት በ1955 ማለት ነው ያ ስብሰባ እንዲካሄድ እንዲሳካ ያደረጉት እሳቸው ናቸው። እሳቸው ባይሆኑ ኖሮ አይሳካም። ምክንያቱም ሁለት ተጻራሪ አይዲዮሎጂካሊ በፍጹም የማይግባቡ አንዱ ሶሻሊስት አይነት ንቅናቄ ይሄ አፍሪካን ሶሻሊዝም ጋር ተያይዞ ፓን አፍሪካኒዝምን ይዞ ራዲካል የሆነ ጸረ ምንድን ነው ዘረኝነትና ጸረ ቅኝ አገዛዝ የሚለው የነ ኒክሩማ ቡድን ነፃ መውጣት አለብን ፖለቲካሊ ዘ ሆል ኮንቲነንት ነው የሚለው እና ብላክ ፒፕል፣ ያኛው ደግሞ አይ አቻችለን እንሄዳለን የሚለው ኮንሰርቫቲቭ የተባሉበትም ምክንያት ያ ነው። የዌስቱንም እናቀንቅን ነገር ግን በጣም ራዲካል መሆን የለብንም የሚለው ሁለቱን አቻችሎ ነው እንግዲህ አፍሪካን ቻርተር ተብሎ ያ ነገር የተቋቋመው። ያ ቻርተር ነው እንግዲህ አንደኛው አፍሪካን ነጻ የማውጣቱ ነገር፣ ጥቁርን በሙሉ ኮንቲኔንቱን ነጻ የማውጣት አንታይ ኮሎኒያል የሆነ እንትን ነው ነጻነትን ነው እንግዲህ ያ ነጻነት ስትራግልን ፕሮሞት በማድረግ አፍሪካን መጀመሪያ ነጻ ማውጣት አለብን የሚለው እንዲሳካ አድርጓል የኃይለ ሥላሴ እና መንግስታቸው።
ያንንም ለማድረግ ደግሞ ፋሲሊቴት ማድረጓል። ለምን እዚህ ዋና ከተማችን ሆነች ምንድነው ጽህፈት ቤቱ ሆነ ለሚለው በዛ ጊዜ ብዙዎቹ ማዘጋጀትም አይችሉ ቅኝ ግዛት ውስጥ ናቸው፣ እርስ በርሳቸው አይግባቡም። እንደምታውቀው ፍራንኮፎን፣ አንግሎፎን፣ ሌሎቹም ሉዚፎን ምናምን የታች እነ ፖርቹጋል ያሉበት ምናምን። ስለዚህ ይሄን ነገር አንድ ላይ አምጥቶ እዚህ ስብሰባው መድረኩን ራሱ መክፈት ትልቅ እንትን ድል ነው ለኃይለ ሥላሴ። ምክንያቱም አንደኛ ትራንስፖርት ፋሲሊቲ አዘጋጅተው በዛ ላይ ደግሞ እዚህ ራሱ የመሰብሰቢያ ቦታውን የመጀመሪያውን በአስቸኳይ በማሰራት ሌሎችንም ደግሞ ፋሲሊቲስ ማለት እንግዶቹ ሲመጡ የሚያርፉበት እነኝን ሰዎች የሚያርፉበትን ሁሉ ማዘጋጀት ቀላል አልነበረም በጊዜው። እንግዲህ በኢትዮጵያ እንትን ነው ያ ነገር የተሰራው፣ እሳቸው ባረጉት ዲቮሽን ማለት ነው። እሳቸው ይህን ነገር ባረጉ ኖሮ ይፈርስ ነበር። የአፍሪካ አንድነት ድርጅት የምትለው ነገር አይኖርም እና ያ ደግሞ ምዕራቡ የሚፈልገው ነገር ስለነበረ ይሳካ ነበር ማለት ነው። ለዛ ነው ኢትዮጵያ አሁን ኢምፖርታንት ነው የምንለው። ያን መድረክ እንዲፈጠር አድርገዋል። ደካማ ራሱ ቢሆን አሁን ከዛ በኋላ ይሄ ድርጅት አልሰራም ምናምን ለሚለው ማን እንደሚጠየቅ እንግዲህ የድርጅቱ መስራቾች ናቸው እንጂ መጠየቅ ያለባቸው ኦኤዩ አይደለም። ስለዚህ አሁን በዛ ጊዜ ጠንካራ የሆኑ እንደኛ ያሉት መሪዎች ካሉ ከዛ በኋላ ላለው ድክመት ለመጡት ምንድነው አንዳንድ ያልተሳኩ ነገሮች መጠየቅ ያለባቸው መንበር ስቴትስ ናቸው ማለት ነው። ግን ኢትዮጵያ በዛ ጊዜ የሚያሳየችውን እስካሁኑ ድረስ እስካሁኑ ስብሰባ ድረስ እንግዲህ እንደምናየው በጣም ረጅም ጊዜ ይህንን ውጣ ውረድ ያለበትን እና ብዙ የውጭው እና የምዕራቡ ጣልቃ ገብነት ባለበት ማሳካት ችላለች። ስለዚህ ኢትዮጵያ በዚህ ምስጋና የሚገባታል፣ ምክንያቱም ክሬዲት ወርሲ ናት ማለት ነው። በዛ ነው እንግዲህ ንጉሱ የታገሉበትን ከዛ በኋላ ይህን ደግሞ እያንዳንዱ የኢትዮጵያ መሪ ከዛ በኋላ የመጣው አይዲዮሎጂካሊ ዲፍረንት ቢሆንም መንግስቱም ይሁኑ ፕሬዚደንት መንግስቱ ራሳቸው ከዛም በኋላ ደግሞ የመጡት ማናቸው አቶ መለስ ከዛም ቀጥሎ ደግሞ ያሉት ኃይለ ማርያም ሌሎቹም እስካሁን ድረስ አሁን ያሉት ጠቅላይ ሚኒስትር ጭምር የፖለቲካ ልዩነት ቢኖራቸው አፍሪካን በተመለከተ ና የአፍሪካ አንድነት ድርጅትን በተመለከተ ያላቸው አቋም አንድና አንድ ነው። ምክንያቱም ኢትዮጵያን ከዚህ ዝቅ የሚያደርግ ነገር መውሰድም አልፈለጉም። ሁለተኛ ደግሞ ይሄ ድርጅት ደግሞ እንዲጠፋም ኮንትሪቢዩት አላደረጉ በፖለቲካ ልዩነታቸው ምክንያት ማለት የአፍሪካ አንድነት ላይ ኢትዮጵያ ያደረገችው ሚና እስካሁን ህብረቱ ድረስ ከፍተኛ እንደሆነ ይታወቃል። እንዲሁም አጼ ኃይለ ሥላሴ መጀመሪያም ስብሰባው ላይ ሲናገሩ የመጀመሪያ ከቅኝ ግዛት ነጻ መውጣት ነው፣ ቀጥሎ ኢኮኖሚያዊ ነጻ መውጣት ነው። አሁን ባለው ደረጃ ግን አፍሪካ ከኢኮኖሚ ነጻነት ወጣለች ማለት እንችላለን ወይ? እንግዲህ እንዳልከው አዎ፣ ለምሳሌ ንጉሱ የመጀመሪያው ንግግራቸው ላይ ይሄ ከምንድን ነው አፍሪካን ነጻ የማውጣቱ ነገር ላይ አንዱም ከፍትህ ውጭ ይሄ እኩልነቱና ፍትህን የማግኘቱ ውጭ በዓለም እንትን አደባባይ ወይም ደግሞ በተባበሩት መንግስታት አይነት ድርጅቶች ድምጻችን ማሰማትና ፍትህንና እኩልነትን የማስፈኑ ነገር እስካሁን ድረስ የሚጮሁበት ነው። እንግዲህ አሁን ሴኪሪቲ ካውንስሉ ስር ፕሬዘንት ላለንም ሌሎቹንም ማንሳታቸው ነው እሳቸው ከእሱ አንጻር። ከዛ ውጭ ኢኮኖሚክ ነጻነት ነው እሳቸው ያሉት። ምክንያቱም የኢኮኖሚክ ነጻነት ከሌለ የፖለቲካ ነጻነት አለኝ ልትል አችልም። አሁን መጀመሪያ የአፍሪካ መንግስታት ነጻ ወጥተዋል ወይ ካልከኝ ነጻ አልወጡም። የባንዲራ ነጻነት ነው የተሰጣቸው። አንድ ጊዜም እንደውም ከአንተ ጋር ኢንተርቪው ስናደርግም አውርተናል። ትንንሽ የተበጣጠሱና መንግስታት ማለት ራሳቸው አውሮፓውያን የፈጠሯቸው ከኢትዮጵያ ውጭ አሁንም ኢትዮጵያንም ቅርጽ የሰጧት ያ የመከፋፈላቸው መቀራመታቸው ምክንያት ስለሆነ እንደዚህ አይነት ሀገሮች ናቸው። እንግዲህ አውሮፓውያን የፈጠሯቸው ትንንሽ ብጥስጣሽ መንግስታት ናቸው። በድሮቹ ይሄ ኪንግደምስ ላይ የተመሰረተ አይነት መንግስት አይደለም። አሁን ብዙዎቹ ጋር ስንሄድ የነበሩት መንግስታት ሁሉ እንዲፈርሱ ተደርጎ ነው ትንንሽ መንግስታት ተከፋፍለው የፈጠሯቸው ማለት ነው። ስለዚህ አሁን ኢኮኖሚካሊ ራሱ አፍሪካ ከቅኝ ግዛት በፊት የነበራትን ይሄ ኢኮኖሚክ ኢንቴግሬሽን እና ብዙ ነገር ሰልፍ ሳፊሸንሲ ምናምን እንዳለ ነው ያጣችው። ብዙ ስሌቨሪ ምናምን ይሄ የባሪያ ንግድ ምናምን ብዙ ነገሮችን ቢያደቅም አህጉሪቱን ሰላም ቢነሳትም የባሪያ ፍንገላ ምናምን ተብሎ ያ ነገር ሁሉ እያለ እንግዲህ መንግስታት ነበሩ። እነኛ መንግስታት የተዳከሙ መንግስታት ናቸው እንግዲህ
ኢኮኖሚካሊ ጠንካራ የነበሩ ነገር ግን ፖለቲካሊ አንስቴብል የነበሩት መንግስታት ናቸው ቅኝ የተገዙት። ከዛ በኋላ ነጻነት ስንወጣ በቅኝ ግዛት ጊዜም ከሆነ ኮሎኒያል ፖሊሲ ነበር በዛ ጊዜ። አንደኛ ቅኝ ገዢ ሀገሮችን የሚያሳድግ የጥሬ ምንድነው ሮ ማቴሪያልስ የማቅረብ ነገር ወይም ደግሞ በፋብሪካ የተመሰረተ ሳይሆን ጥሬ እቃዎችን የማቅረብ ነገር ነበረ። የእርሻም ይሁን ሌሎቹ ነገሮች ያ ማለት ኮሎኒያል ፖሊሲ ስለነበረ እነሱን የሚመግብ አይነት ኢኮኖሚ ነበር እንጂ አፍሪካውያንን የሚቀይር አይነት ኢኮኖሚ አልነበረም። ማለት ስሞል ፋርመርስ የምንላቸው የግብርና ትንንሽ ግብርና የነበራቸው ሁሉ ራሳቸውን የሚችሉ የነበሩትን ወደ ድህነት የቀየረ ኢኮኖሚ ነበረ። ይሄን ይዞ ነው ነጻነት የተባለው። ነጻነት ከመጣ በኋላ በዚህ ጊዜ የመጡት የፈረንሳይ፣ የእንግሊዝ፣ ሌሎችም ካምፓኒስ ናቸው መሬት የያዙት ማዕድን የሚያወጡት እነሱ ናቸው። ከሳውዝ አፍሪካ ጀምረ እስከ ዌስት አፍሪካ እስከ ምዕራብ አፍሪካ ድረስ ስትሄድ እና አንጎላን ይዘ ሁሉ የነበረው ምንድን ነው? ይሄ ሁሉ ካምፓኒ ትልልቆቹ መልታይ ናሽናል ካምፓኒስ የሚባሉት ድንበር ዘለል ካምፓኒዎች ነበሩ። እዚህ በአፍሪካ ሀገር ውስጥ እንግዲህ ብዙ ነገር ሲያደርጉ ነበር። ኬንያ ከሄድ ካሁን ለምሳሌ ይሄ ብሮክ ቦንድ የሚባለው ሻይ ቅጠል ምናምን የሚሰራው፣ ሌሎቹም ወደ ላይቤሪያ ስትሄድ ምናምን ይሄ ጎማ ምናምን እንትን ያለው ብሪጅስቶን ምናምን እነኚህ ሁሉ በዛ ጊዜ የተቋቋሙ ናቸው። ነጻነት ሲመጣ ጊዜ የኢኮኖሚ ነጻነት ሳይሆን የተሰጠው የባንዲራ የፖለቲካ ነጻነት ብቻ ነበር። ያ የፖለቲካ ነጻነትም ያው አውሮፓውያን በግዴታ የሰጡት ነው እንደ ነጻነት ተብሎ። ስለዚህ አፍሪካ ነጻ ስትወጣ ኢኮኖሚካሊ ግን ዲፐንደንት ነበረች። ማለት ስቲል በቅኝ ምንድን ነው የድሮዎቹ ቅኝ ገዢዎች እጅ ነው ያለው ኢኮኖሚ እስካሁን ድረስ። መሬት ብትለው ሌሎቹም ነገሮች ሁሉ የተያዙት አይዘር ፓብሊክ ነው ወይም ደግሞ ካምፓኒ ሲያዙት ነው። ስለዚህ አፍሪካ ኢኮኖሚካሊ ነጻ አልወጣችም። እሳቸው አድሬስ ያደረጉት ነገር አድሬስ አይደለም። ለምሳሌ ከዛ በኋላ ብዙ ትግል አሁን የተያያዘ ነው ምንድን ነው የኢኮኖሚ ነጻነት ጋርም የተያያዘ ነው። ለምሳሌ አሁን የወጣቶች አመፅ፣ ሌሎችም አሁን ይሄ ሰላም ማጣት ምናምን ከሄድክ ፍትህ የማጣቱ ነገር ነው በኢኮኖሚ። አንደኛ የሀገሪቱን እንትን ገቢዎች ምናምን እኩል የምትከፋፈልበት ደረጃ የለም። ከዛ ውጪ የቅኝ አገዛዝ የኢኮኖሚ ስትራክቸር ነው እስካሁን ድረስ ያለው ማለት ነው። ያ ማለት ጥገኛ ነን። አሁን ዌስቱ ላይ አፍሪካ ቶታሊ ዲፐንደንት ናት። ራሷ እርስ በርሷ ምናምን የምትነግደው ነገር የለም። በአጠቃላይ የምትሰራው ደግሞ ምርቶችን ለምሳሌ ወደ ኢንዱስትሪያል ምንድን ነው ዋጋ ጨምረህ የምትሸጠውን ነገር ሳይሆን የምታመርተው ጥሬ እቃ ነው የምናቀርበው እስካሁን ድረስ። አሁን ነው በቅርብ ጊዜ ትንንሽ ማኒፋክቸሪንግ ቻይና ከገባች በኋላ የተጀመረው ማለት ነው እንጂ ምዕራቡ በአጠቃላይ ነጻነት ብሎ የሰጠው ነገር የስም ነጻነት እንጂ ምንም አይነት ኢኮኖሚውን በሚመለከት የመቆጣጠሩ ነገር አገርን ከድህነት የማውጣቱን ነገር የሚያስቡበት አይነት ኢኮኖሚ አልነበረም። ያንን ኢኮኖሚም ደግሞ በብድርና በእርዳታ ስለያዙት እስካሁን ድረስ ቆይተናል ማለት ነው። አይኤምኤፍ ወርልድ ባንክ የምትለው ይሄ እርዳታ፣ ከዛ ውጪ በምንድን ነው እንደ ችሮታ ምናምን የሚሰጡን ነገሮች ሁሉ አፍሪካ ራሷን እንዳችልና ኢቭን ምግብ ከውጪ ኢምፖርት እንድታደረግ ተደርጓል። አሳፋሪው ነገር ያሉ ምግብ ለምና ነው የምታስገባው ወይም ደግሞ ገንዘብ ካላት ገዝታ ስንዴ ከውጭ ገዝታ ነው የምታስገባው። ያ ሁሉ አፍሪካ 64% የሆነውን የእርሻ መሬት እያላት ሌሎች ማዕድኖች እያሉ ነው ፋብሪካ ማቋቋም ሲቻሉ። ያ ሁሉ ያልተቻለበት ምንድን ነው? የምዕራቡ እጅ በተለይ ኢኮኖሚው ላይ እንዳለ ስላለ ነው። እነኚህ ካምፓኒስ ናቸው አሁን የሚዘውሩት ፖለቲካውንም ማለት ነው። እምቢ ካለ የሚገለብጡ ናቸው። የማይስማማቸው ከሆነ ጦርነት የሚያስነሱበት ነው። ከዛ በኋላ ያንን መንግስት ማስወገድ ነው። ምክንያቱም የእነሱ ኢኮኖሚክ ኢንትረስት እስካሁን ድረስ አፍሪካ ተዋግታ ልታቆም አልቻለችም። እንዲሁ ይህን ስናነሳ በተለይ በአሁኑ ሰዓት በርካታ ሀገራት አፍሪካ ውስጥ ግጭት አለ፣ መፈንቅለ መንግስት አለ። እንዲሁም የአፍሪካ ህብረት 2020 ላይ ድምፅ የማያሰማባት አፍሪካ እናመጣለን አስቦም ቅድም አቅዶ ነበር፣ ግን ተግባራዊ አልሆነም። እንዲያው አፍሪካ ነፃ እንዳትሆን ሁሌም የፖለቲካ ችግር እንዲኖር፣ አመፅ እንዲኖር፣ መፈንቅለ መንግስት እንዲኖር የምዕራባውያን እጅም ሰፊ ነውና
ምንድን ነው ችግሩ? እንደ አፍሪካ ጥናትና ምርምር እሱ እንደሚሰሩት ብዙ ነገሮች እንዳሉ ይታወቃልና አንኳር የሚባሉ ጉዳዮች ምንድን ናቸው? አንደኛው አሁንም ቅድም የጠየቀኝ ጥያቄ ጋር ነው የምንመለሰው። ትልቁ እንደውም ምሁራንም ተሳትፈውበት የአፍሪካ ምሁራን ማለት በፊት አጥኚዎቹ ምዕራባውያን ናቸው ባይ ዘ ወይ። ይሄ ኢኮኖሚ ፕላን ስታወጣ ሪፎርም የሚባለው ሁሉ በእጃዙር ማን ነው የሚያጠናው? ነጭ ነው የሚያጠናው። ስለዚህ አንተን ከዚህ ከጥገኝነት የሚያወጣ አይነት ሪሰርች ፕሮጀክት ከሆነ በፍጹም ተቀባይነት የለውም። ስለዚህ ነው አሁን አማካሪ ሁልጊዜ ይኖራል። ማን ነው አማካሪው? ምዕራቡ ነው። ያ ማለት አንተ ከዚህ ጉድጓድ እንድትወጣ የማይፈልገው ፓርት ነው ማለት ነው። አንተን ያንተን አጥንቶ ይሄ ነው ለአንተ መድኃኒት የሚሆነው የሚለው። ይሄን በመረዳት አፍሪካውያን በተለይ የአፍሪካ መሪዎችን በጊዜው በ1980ዎቹ አካባቢ በተለይ ከ1970ዎቹ ክራይሲስ በኋላ የሳፕስ የሚባል ይሄ ስትራክቸራል አጀስትመንት ፖሊሲ ከመጣ ኢንትሮዲውስ ከሆነ በኋላ ያው ስትራክቸራል አጀስትመንት ፖሊሲ ውስጥ ነው ያለ ነው ከነጻነት ጀምሮ ማለት ነው። አፍሪካ ውስጥ ሌጎስ ፕላን ኦፍ አክሽን የሚባል አለ። በኋላ እነሱ እንደገና ያጠፉት ያ ሌጎስ ፕላን ኦፍ አክሽን ምንድነው? ሰልፍ ሳፊሽንሲ መምጣት አለበት የሚል ፕላን ነበረው። 1980 ላይ ነው ኤልፒኤ። እሱ እስካሁን ድረስ እንኳ አልተተገበረ። የሚገርም እሱ ፕላን ቢደረ ያ ነገር ያ የወጣው ሰልፍ ሳፊሽንሲ ራስን በራስ መቻል፣ ከውጭ ጥገኝነት እንትን ማድረግ፣ እርዳታ መቀበል ሳይሆን እርዳታዎች በሙሉ ልማታዊ እርዳታዎች እንዲሆኑ ምንድነው ይሄ ችሮታ ሳይሆን እንደዛ እነኚህን ነገሮች ዲማንድ የሚያደርግ አፍሪካውያን እርስ በርሳቸው ተባብሮ ይህን ኢንቴግሬትድ ኢኮኖሚ የማቋቋሙ ነገርና በተለይ ኮንቲኔንታል የሆነ ንግድ የማካሄድ ነገር። ምክንያቱም አፍሪካ እርስ በርሷም አትናገድም። 11% ነው 12% ነው ጠቅላላ የአፍሪካውያን እርስ በርስ የሚነግዱት ነገር በጣም አናሳ ነው። ከቅኝ ግዛት በፊት ኮንቲኔንቱ እርስ በርሱ ይነግድ ነበር፣ በጣም ኢንተርኮኔክትድ ነበረ። ግን ከቅኝ ግዛት በኋላ ያየነው ምንድን ነው? በቦርደር በዚህ በድንበር የታጠረ በአይዲዮሎጂ የታጠረ አይነት እንትን ስለነበር እርስ በርስ የምንነግደው እንኳ 17% ነው 12 በጣም ትንሹ ነው በዓለም ላይ። የትኛውም ክፍለ ዓለም እንደዛ አይደለም። ስለዚህ ይህንንም ደግሞ የማሳደግ ነገር ኢንተርኮንቲኔንታል ይሄ ምንድን ነው ውዝን ለኮንቲኔንት ያለው አፍሪካና አፍሪካ የሚነግደው ነገር እንዲጨምር ቢያንስ እንደ ላቲን አሜሪካ አገሮች ወይም ደግሞ እንደ ኤሽያ ከ50% በላይ እንዲሆን ውጭ የምንልከው ሳይሆን እዚሁ ራሱ አፍሪካ ውስጥ እርስ በርሳችን ብንነግድ የሚለው ነገር እነኚህን ሁሉ የሚያነሳ ፕላን ነበረ። ይሄ ፕላን ለወጣቱ ስራ ይፈጠር ነበር የሚለው፣ የኢኮኖሚ ፍትህ ይኖር ነበር የሚለው ሌጎስ ፕላን ኦፍ አክሽን። ይህም ደግሞ መሪዎቹ ይህን ነገር ከተቀበሉ በኋላ የአቡጃ ትሪቲ ተብሎ 1985 በ1985 ማለት በፈረንጆቹ ይሄ ነገር ደግሞ ወደ ስራ እንዲውል ተብሎ ሄድስ ኦፍ ስቴትስ ይሄን ነገር ተፈራርሞ ነበረ። ግን ትልቁ ችግር እዚህ ኮንቲነንት ላይ የአፍሪካ መንግስታት ይፈርማሉ፣ ጥሩ ጥሩ ነገር ያሳልፋሉ፣ ግን ሲሰሩት አይታይም። ምክንያቱም ነጮቹ ናቸው የሚዘውሯቸው ያሉትን እንትን ማለት ነው ኢንክሉዲንግ ኦኤዩ እና ኤዩን ራሱ የሚዘውሩት እነሱ ናቸው። የእነሱ ኢንፍሉዌንስ አለ፣ ፕሬሽር። ለምን የአፍሪካ አንድነት ድርጅት ራሱ 80% የሚሆነው ወጪውን የሚሸፍንለት ማለት ነው የውጭ ዌስቱ ነው የሚሸፍንለት። እንዴት አድርግ ራስህ ነጻ ታወጣል? ኮንቲኔንታል የሆነው ድርጅት ራሱን ራሱ ነጻ ያላወጣ ሜምበር ስቴትስ ከ40% በላይ የማዋጡለት ከፈለጉ ደግሞ እንዳውም ጭራሽ የማዋጡበት ከፈለጉ ነው የሚከፍሉት። ጥቂት ሀገራት ናቸው ኢትዮጵያና የተወሰኑ ሀገራት እነኛ ብቻ ናቸው እየከፈሉ ወጪውን ችሎ የአፍሪካን ድርጅት የሚሰራው። ስለዚህ ያ ሌጎስ ኦፍ ፕላን ኦፍ አክሽን ስራ ላይ ሳይውል ቀረ። ከዛ በኋላ የመጣብን ማዕት ነው እንግዲህ የኢኮኖሚ ክራይሲስ የምንለው ከ1990 በኋላ የመጣው። እንደውም ከዛ በኋላ ይሄ መልታይላተራል የሆነ ነገር ሲመጣ የነጮቹም አምባገነንነት ምናምን በዓለም ደረጃ ሲወርድ ከዛ በኋላ እንግዲህ የተለያዩ መንግስታት ጋር ሄደ የማምጣት ነገር ነው። እነ ቻይና የተነሱበት ጊዜ የምትልበት ነው። ከዛ በኋላ አሁን ከ1990 በኋላ ያለው። ስለዚህ የኢኮኖሚ ነጻነትን ለማምጣት ከፈለግን መጀመሪያ ራሱ እንደ ድርጅት ራሱ እነኚህ አገራት ቁርጥ የሆነ እንትን መውሰድ አለባቸው። ማለት ለምሳሌ
አቡይ ሌጎስ ፕላን ኦፍ አክሽን እና የአቡጃ ትሪቲን ከዛ በኋላ 1991 ለገና የተፈረመውን ከዛ በኋላ የሚወጡ ጥሩ ጥሩ አግሪካልቸራል ይሄ ምንድነው ሪካቨሪ APPR ራሱ 1985 ነው ያ ሪካቨሪ ፕላን ተብሎ የአፍሪካ 128 ቢሊዮን ነው ምናምን የጠየቀው ከተባበሩት መንግስታትና እርዱንና እኛ ራሳችንን እርሻችንን እንደገና ምንድነው ቢባለው እንዲያገግም እናርገው ኢኮኖሚያችንን 128 ቢሊዮን በዩናይትድ ኔሽን ሴሽን ላይ እንዲቀርብና የአፍሪካ ሪካቨሪ ፕላን ተብሎ ያ 1985 አሁንም ሌጎስ ፕላን ኦፍ አክሽን ጋር የተያዘ ጥሩ ሀሳብ ነበር። ማለት ራሳችንን በራስ መቻል በእርሻ በእህል ከልመና የመውጣት ዜጎቻችንን ከስቃይ የማውጣት ወጣቱን ስራ የማስያዝ ነገር ምናምን የሚለው ነገር ሁሉ ይሄ ፕላን ውስጥ ነበር። ማለት አሁን የምናወራው ነገር ግን ይህንን አከሸፉት አሁንም ማለት የውጭ እጅም ስለነበረበት አንድ ያለው ድርጅት ደካማ ነው ሳይሆን ሜምበር ስቴትስ ኮሚትመንት ስላልነበራቸው ምክንያቱም ግማሹ የምዕራቡን ስለሚከተል ግማሹ ደግሞ የምስራቁን እነኚህ ለስልጣናቸው ሲሉ እንግዲህ ያ ነገር በስራ ላይ እንዳይውል ተደርጓል። በዛ ምክንያት ነው እንግዲህ አሁን የኢኮኖሚ ክራይሲሱ እየተንከባለለ መጥቶ ሌላ ተወና ይሄ ኮንቲኔንታል ፍሪ ትሬድ ኤሪያ ራሱ ይሄ ኮንቲኔንቱን አንድ ላይ የሚያገናኝና አብሮ እንዲነግድ የሚያደርገው ማህበር ይሄ ምንድነው የተስማሙበት ነገር አቡጃ ላይም የተሰራ እየተነሳ ነበር ይሄ ነገር ያንንም ኮንቲኔንታል ፍሪ ትሬድ ኤሪያ የማቋቋሙ ነገር ይሄ ኮንቲኔንታል ሙቭመንት ኦፍ ጉድስ ኤንድ ሰርቪስስ ፍሪ ቪዛ የመስጠቱ ነገርና ፓን አፍሪካን የሆነውን እንትን አንድ ላይ ማምጣት ፖለቲካል ኢኮኖሚክ ሌሎችንም ሶሊዳሪቲ እና ኮኦፕሬሽን አንድ ላይ ወደ ዩኒቲ የሚወስደን ከችግራችን አንድ ላይ የሚያወጣው ነገር የሚለውን በስራ ላይ አላዋሉትም። አሁንም ችግሩን መሰለ የአፍሪካ ዩኒየን ወይም ደግሞ የኦኤዩን መርገም የለብንም። አሁን ለምሳሌ አቡጃ ፕላን ኦፍ አክሽን በእንትን ጊዜ ነው ከዛ በኋላ አፍሪካን ዩኒየን የመጣው ከ2013 በኋላ ነው 2002 ጁን በፈረንጆቹ ማለት ነው ከዛ ጊዜ ጀምሮ ነው። ስለዚህ አሁን ድርጅቱ ሳይሆን ድርጅቱ ጥሩ ጥሩ ሀሳቦችን አሁን ፕሮፌሰር ሉሙምባ አንድ ጊዜ ቴሌቪዥን ላይ ሲያወራ አይቼዋለሁ ንግግር የሚለው ምንድነው አፍሪካን ዩኒየንም ሆነ አፍሪካ ምንድነው ኦኤዩ ጥሩ ጥሩ ሀሳቦች አሏቸው። እነኚህ ጥሩ ጥሩ ሀሳቦችን ግን ስራ ላይ የመዋሉ ነገር በጣም ትልቁ ችግር ነው ኦርጋኒዜሽኑ። አሁን ኦርጋኒዜሽኑ እንደ ኦርጋኒዜሽን እንግዲህ ጠንካራ ሆኖ ይህንን የኢኮኖሚ ነጻነትን ማምጣት የሚችል የነበረው መሪዎቹ ቀና የሆነውና ኮሚትድ ቢሆኑ ነበር። ትልቁ ችግር ኮሚትድ የሆኑ መሪዎች አይደሉም ያሉ አንድ እሱ ነው። ሁለተኛው ከመጀመሪያ አሁን የአፍሪካን ህብረት ድርጅትም ሲቋቋም እኛን ከፋፍሎናል ምዕራባውያን። ይሄ የመጀመሪያዎቹ ፋውንዲንግ ፋዘርስ ራሳቸው እርስ በርሳቸው ተከፋፍሎ ነበር። እነ ኔሬሬ የናይጄሪያው ማነው ኢብራሂም ሌሎቹም ቱብማን አንድ ላይ ሆኖ እነ ኒኩሩማን ሲወጉ የነበረበት ጊዜ ነው። ፋውንዲንግ ፋዘርስ ኦፍ ኦኤዩ እነሱ አንድ ላይ ያልሆኑት ያ ነው። ከጅምሩ እንደዚህ አይነት የተበላሸ ነገር ስለነበረ እና ኮሚትድ የሆኑ ጥቂት ሰዎች ብቻ ስለነበሩ ራሳችን ተከፋፍለንም ስላለን ያን ነገር ማሳካት አልቻልንም። አሁን በቻይና ነው እንግዲህ አሁን እየተማመን ያለው ባይ ዘ ወይ። ስለዚህ አሁን ቻይና ምዕራባን ያላረጉትን ነገር እያደረገች ነው ኮንቲኔንቱን የሚረዳ ነገር። ይሄንን የመጠቀሙ ነገር ላይ ራሱ በደንብ ተግባብተን እያንዳንዱ 56ቱ የአፍሪካ ሀገራት አንድ ድምፅ ሆነን መሄድ አለብን። ፋክሽናሊዝም መኖር የለበትም። እሱ ነው እንግዲህ አሁን ቻይና የምታደርገው ነገር ግን ኮንቲኔንቱን እንዳለ እንደሚቀይረው ነው የሚታየኝ እኔ ራሴ። አንደኛ ሬልዌይ አለ ዋን ቤልት ዋን ሮድ የሚለው ትራንስፖርት ክፍለ አገሩን ለምሳሌ ከምስራቅ አፍሪካ ላሙ እስከ ኢትዮጵያ ሱዳንን የሚያያይዘው ላፕሴት አለ። ከዚህ ደግሞ እስከ ዳካር ድረስ አለ ሬልዌይ። እነኚህ ፖርቶች አሉ። እነኚህን ማሳደግ፣ ኤርፖርቶችን ማሳደግ፣ መንገዶችን መስራት፣ እነኚህን በገበያ ማስተሳሰር፣ ከዛ ውጭ ደግሞ ነዳጅ የሚወጣባቸው ነገሮች በእንትን በምንድን ነው ይሄ በቱቦ ምንድነው ይሄ በእንትን እስከ ፖርት ድረስ የሚወስድ አገራት አካባቢ፣ ከዛ ፋይበር አሁን ኬብል ደግሞ
ቴሌኮሙኒኬሽን ሁላ ማሳረጥ እነኚህ ነገሮች ስታይ ተአምር ሊመጣ ይችላል ማለት ነው። አሁን ለምሳሌ ኤዩ ጋር አያይዘ ኢኮኖሚክ ነጻነትን ለማምጣት የቻይናው ይሄ ዊን ዊን የሆነው እንትን ይጠቅመናል። ምክንያቱም እስካሁን አሜሪካውያን ወይም ደግሞ ምዕራባውያን ቀኝ ገዢዎች እኮ ኢንፍራስትራክቸር አልሰሩ። እንዴ እሱ ላይ ስናነሳ በተለይ የአፍሪካ የ2063 አጀንዳ አፍሪካ በኢኮኖሚ ፕሮስፐረስ ፒስፉል ምንድነው ሌላ የሚለው ሃይሊ ቫይብራንት እና where the citizens drive the country ምናምን በዜጎቿ እንትን እንትመራ እሱን ለማሳካት ግን ብዙ ተግዳሮቶች ይመጣሉ። ግን አሁን የሚታዩ መልካም ጎኖች አሉ። በዚህ 2063 አጀንዳ ውስጥ አፍሪካ መሪዎች ምን መስራት አለ? የኢትዮጵያ ሚናስ ምንድነው የሚሆነው? አሁን ኢትዮጵያ ውስጥ የመንገድ መሰረተ ልማቶች አሉ። የባቡር ማለት እንችላለን፣ የመንገድ ማለት እንችላለን። ከሌሎች አፍሪካ ሀገራት ጋር ከምስራቅ አፍሪካ ጋር በደንብ የሚያገናኙ እየሰራ ነውና ኢትዮጵያ በዚህ ላይ ምንድነው ሚኗ የሚሆነው? የአፍሪካ መሪዎች እስከ መሰብሰብ ባለፈ ምንድነው ተግባራዊ ማድረግ ያለባቸው? ልክነ እሱ ጋር ምን ይለት ትልቁ ነገር መሰለ አሁን እንዳልከው አሁን ጥሩ ጥሩ ንግግሮችን ያወሩ ብቻ ተሰብስቦ መበታተን ሳይሆን ተጨባጭ የሆኑ ለውጦችን ማምጣት አለባቸው። ያ ነው ያንተም ጥያቄ። አሁን መስለኝ አንደኛ 2063 የሚባለው በጣም የተለጠጠ ፕሮግራም መሆኑን ማወቅ አለብን። ምኞቱ አሪፍ ነው። ይሄ በ50ኛው የአፍሪካ አንድነት ድርጅት ምንድነው የተወለደበትን እንትን ሲያከብሩ አዲስ አበባ ውስጥ በጣም ረጅም ጊዜ ነበር የተከበረው። ለአመት ነው የተከበረው ባይ ዘ ወይ እዚህ ይሄ 50th anniversary ተብሎ እና በተለያዩ ዝግጅቶች በዚህ ጊዜ ውስጥ ዲያስፖራው መጥቶ ነበር እንደምታውቀው ከዓለም ሁሉ እና አፍሪካን እንዴት አድርገን እናሻሽላለን የሚለው ላይ አንዱ ይሄ አጀንዳ ነበር። ይሄ 2063 በጣም የበለጸገች ለዜጎቿ የምትስማማ ጥይት የማይተኮስባት ሰላም የሆነች በዓለም ደግሞ ተደማጭነት ያላትን አፍሪካ መፍጠርና ለልጆቻችን የሚል ነው። ይሄ ምኞቱ አሪፍ ነው፣ ቪዥኑ። ነገር ግን ይህንን እንዴት አድርገን ነው አቺቭ የምናደርገው? እስካሁን ድረስ ካጠፋናቸው ጥፋቶች ምን ተምረናል የሚለውን መሪዎች ያደርጉ አይመስለኝም። መሪዎቻችን ይፈርማሉ ሁልጊዜ ጥሩ ጥሩ ፕላኖች። አሁን ከወደቁት ፕላኖች እንዳልኩ ሌጎስ ፕላን ኦፍ አክሽን አፍሪካን ነጻ ያወጣት ነበረ በኦኤዩ ጊዜ ማለት ነው። ከዛ በኋላ ሲመጡት በጣም ደስ የሚሉ እና የምጠብቃቸው እቺን አፍሪካን ቀይረው እንደውም አፍሪካን በጣም ሀያል የሚያደርጋት ነገር እንደ አፍሪካን ኮንቲኔንታል ፍሪ ትሬድ ኤሪያ አይነት አፍሪካን በንግድ ማዘጋጀት የሚለው ከቻይና መምጣት ጋር የተያያዘ ነበር። ይህን ራሱ ለማሳካት እኮ የአፍሪካ መሪዎች ኮሚትመንት አሳይታሉ ወይ ካልክ በአብዛኛው ኮሚትመንት ያሳዩ አይመስለኝም። ምዕራቡ ይህንንም ማክሸፍ ስለሚፈልግ ለምዕራቡ ተገዢ የሆኑ በስውር የሚሰሩ ወይም ደግሞ በግልጽ የሚሰሩ መሪዎች አሉ ማለት ነው። አሁንም ህዝባቸው ወክሎ ሳይሆን አሁን ብዙ ጊዜ ስታዩ ይህን ነገር ለማሳካት አንደኛ የአፍሪካ አንድነት ድርጅት ራሱ ለዜጎቻቸው ምን ያህል ነው ስለ አፍሪካ የነገሩት የሚለው መጠየቅ አለብን። ለዛ ከሆነ አሁን ብዙ ነገር የማይሳካው ጥቂት መሪዎች ይመጣሉ፣ ይሰበሰባሉ። እነሱ ቢሞቱም ወይም ቢገለበጡ ሁሉ ነገር ይቀራል ማለት ነው የተፈረመው ሁሉ ነገር። ግን ዜጎች ያውቁታል ወይ አካውንትብል እነኝን ሰዎች ለማድረግ? ሁለተኛ ደግሞ ይሄ ለምሳሌ አሁን አፍሪካን ፓርላመንት የማቋቋሙ ሲኤስኦስ ምናምን እነኝ የግል ማህበራትን የግሉን ዘርፍ ማስገባት ምናምን ቢለው ነገር ሁሉ ተደርጓል ወይ? አልተደረገም። የፖለቲካል ኤሊት ስብሰባ ነው ይሄ ነገር። እውነቱን ለመናገር ለምን ወደቀ ለሚለው ቅድምም እንዳልኩ ድርጅቱ አይደለም የወደቀው። የአፍሪካ አንድነት ድርጅት ምንም ሊያደርግ አይችልም። አንድ ኦርጋኒዜሽን ጠንካራ የሚሆነው መቼ ነው? የአባላቶቹ ጥንካሬና ምን ያህል አባላት ለዚህ ድርጅት ሰክሰስ መስዋዕትነት እንደሚከፍሉ፣ ምን ያህል ፓወር ሰጥተውታል፣ ለምሳሌ ማንዴትን ነው ወይ ከዛ ውጪ የሚያዋጡት ነገር ቅድም እንዳልኩ በእርዳታ የሚኖር ድርጅት ከ2018 ጀምሮ እንዳውም ፖል ካጋሜ ኧረ ባካችሁ የአሳፋሪ ነው ባካችሁ እናዋጣ ወደ የሚለው ግዴታ መሆን አለበት የሚለው ሜምበርሺፕ ፊ ራሱ የማይከፍሉ አገራት እሱን ሊያመጡ አይችሉ። ያ ማለት የመሪዎች ድክመት እንዳለ ያሳያል። አንድ ኮሚትድ የሆኑ መሪዎች አሉ አሉ፣ በተለይ ሳውዝ አፍሪካንስ ከማንዴላ በኋላ እስካሁን ድረስ ያሉትን ስታያቸው
የኢኮኖሚውን እንትን እንደውም እየገፉት ያሉት አሁን የጻነ ነገር ይበቃል። ከ1994 በኋላ ጀምሮ የአፍሪካ አንድነት ድርጅት ወይም ደግሞ የአሁኑ አፍሪካ ዩኒየን ምን መስራት አለበት ለሚለው እኮ ያኔ ማንዴላ ያሉት ከልመና መውጣት አለብን ነው። ልጆች መራብ የለባቸውም። ሃንግሪ ፒፕል መታየት የለባቸውም። ሰዎች ዲስፕሌስድ ሆኖ በረሃብ ምክንያት መታየት የለባቸውም። ስራ አጥ መታየት የለበትም። ስለዚህ ትግላችን መሆን ያለበት ከድህነት ጋራ እና ከሌሎች ነገሮች ጋር እና ወጣቱ ወደዚህ ጠመንጃ እንዳይይዝ ስራን አፈላልገ የመስጠት ወደ ውጭ እንዳይሄድ እንዳይማለል የማድረግ ነገር እነኚህን ነው መታገር ያለብን። ትልቁ ትግላችን ኢኮኖሚክ ነው ያሉት ማንዴላ ራሳቸው 1993 የእንትን ስብሰባ ላይ የአፍሪካን ድርጅት ስብሰባ ላይ ማለት ነው። ገና 1994 እንትን ከመሆናቸው በፊት ፕሬዚዳንት ከመሆናቸው በፊት ከዛ በኋላ እንግዲህ የሳውዝ አፍሪካን ሀሳብ ይዘን ነው እነ ምቤኪ እነ ዙማ ሌሎቹም ያነሷቸው። ምንድን ነው በኢኮኖሚ መስክ አሁን ነፃ መውጣት አለብን። እሱን ካላረግን ነፃ አንወጣም ነው። አሁን ሁሉ አፍሪካ ሀገራት ወጥቷል። የኢትዮጵያ ሚናን አሁን ስናይ ኢትዮጵያ ብዙ ነገር እየሰራች ነው። እውነቱን ለመናገር አንደኛ ብዙ ነገሮች አንደኛ ኢኮኖሚካሊ ፋስት ግሮዊንግ የሚባሉት ሀገራት ካስሩ ለዓለም አይ ቲንክ እዚህ ደግሞ ከአፍሪካ ወደ 6 ናቸው። ኢትዮጵያ አንዷ ነበረች። ነገር ግን ይሄ እድገቷ ደግሞ ምንድነው አንደኛ ጥሩ የቻይና መምጣትን የሚያሳየን ነው። ኮንቲነንቱን የቀየረ ነው። ከ2010 ጀምሮ ነው በብዛት ብዙ ነገር ሊመጣ የቻሉ። አሁን ከ300 ቢሊዮን ብር በላይ እንትን ኢንቨስት የምታደርገው እሷ ናት። ምዕራቡ 28 ቢሊዮን አይሆንም ወይም ደግሞ 40 ቢሊዮን አይሞላም። እንደዚህ ስታቲስቲክሱ በትክክል ባልነግርህም ነገር ግን ማዕት ነው የምታወጣው። እና እነኚህን ነገሮች ለማድረግ ኢትዮጵያን እንደ ምሳሌ ተደርጋ ነው የተወሰደችው። ለምሳሌ እንደ ላቦራቶሪ ምናት ኢትዮጵያ ኢትዮጵያ ላይ እንድታያቸው ፋስት ዴቨሎፕመንት ስናይ አሁን ሮድ ኮንስትራክሽኑ ስናይ በአጭር ጊዜ ውስጥ ኢትዮጵያ በመንገድ የተያያዘች ናት። ከዛ ውጪ ይሄ ባቡር መንገድ ይሄ ትንሹ ምንም ሙስና በስቶበት የተበለሻሸን ቢሆን ሪያላይዝድ ሆኗል። ከዛ ውጪ የጅቡቲ ኢትዮጵያ ሬልዌይ ትልቁ የቻይና ፕሮጀክት ነው። ከዛ ውጪ አሁን አንዳንድ ደግሞ ወደቦች ሁሉ እያደጉ ነው። ለምሳሌ በርበራ ላይ ኢትዮጵያ 19% ያህል አሰብን ብታጣም በዚህ በሸፍጥ ምክንያት፣ ነገር ግን እዛ 19% ከዲፒ ጋራ ማለት ኢምሬትስ ጋራ በርበራ ወደብን እያሳደገን ነው። ትልቅ መንገድ እየሰራ ነው ማለት አማራጭ የሆነ ወደብ እቃችንም ይወጣበት። ከዛ ውጪም ደግሞ በዚህ በጅቡቲ በኩልም ደግሞ ድሩሃሊ አካባቢ እዛም ደግሞ አንድ ኖርዘን ከጅቡቲ ኖርዝ ሄደ ያለ ፖርት አለ እዛው ከቻይና ቀጥሎ ያለ። እሱንም ለማሳደግ ኢትዮጵያ ብዙ ነገር ኢንቨስት እያደረገችው ማለት እንደ ምሳሌ ማለት ላፕሴት ውስጥ ኢትዮጵያ አለች ማለት ኬንያ፣ ጅቡቲ፣ ሳውዝ ሱዳን የሚያያይዘው እንትን ላይ ይሄ ቤልትን ሮድ ጋራ የተያያዘው 25 ቢሊዮን ብር ፕሮጀክት ኢትዮጵያም የራሷን መንገድ ሰርታ ሞያሌ አሁን እስከ ሞምባሳ እና ላሙ የሚያስኬደው ይሄ ሃይዌይ ምናምን እየሰራች ነው፣ ጨርሳለች። እንደውም ተከፍቷል አይደለ ተመርቆ የሞያሌ። ስለዚህ ደረቅ ወደቦች ማለት ነው። ስለዚህ አሁን የበርበራውን ስናይ ሌሎችንም ስናይ ኢትዮጵያ ኢዝ ኮንትሪቢዩቲንግ አሁንም ኢኮኖሚክ ኢንቴግሬሽኑ ላይ ይህን የማሳለጡ ነገር ላይ ብዙ ችግሮች ቢኖሩባት ይህን ለማሰናከል ማለት ነገር ጦርነት ቢኖርም የምዕራቡ እጅ ቢኖርም አሁን ቻይና እዚህ ኢንቨስት የምታደርገውን ነገር ለማደናቀፍ ሳውዝ ሱዳን ላይ የሚደረገውን ታያለ። እሱ ራሱ ተደናቀፈ ማለት ቤልትን ሮድን ለማበላሸት የተደረገው ነው እሱ ጥረት። ምዕራባውያን እንግዲህ አሁን ይህን ለማክሸፍ የሚያደርጉትን ጥረቶች ሁሉ እየታገለች ቆይታለች ኢትዮጵያ እና ለአፍሪካውያን ነፃ መውጣት በተለይ ኢኮኖሚካሊ ኢንቴግሬትድ ሆነው ከድህነት የሚወጡበትን ነገር በማሳየት ረገድም በፖለቲካው ብቻ ኮሚትመንት ሳይሆን ለሌሎች ሀገራት በተለይ ምስራቅ አፍሪካ አካባቢ ያሉትን ሀገራት አንድ የማድረጉ ነገርና አንድ አይነት ሴኪሪቲ ማህበረሰብ የማምጣት ነገር ላይ ለምሳሌ ዶክተር አብይ የሞካከራቸው ነገሮች አሉ። 1918 አካባቢ ኖ 1918 በፈረንጆቹ 1918 ይሄ ኤርትራ ሱዳን እና ሶማሊያ በመጀመሪያ ጊዜ
እንደዚያው ሶማሊያ ገብታ ከኛ ጋር አንድ ላይ ሆኖ የመስራቱ ነገር ይሄ ከ60ዎቹ በፊት የነበረ አስተሳሰብ ነው። ስለዚህ አንድ አይነት ማህበረሰብ እዚህ አካባቢ ከፈጠረን ለኮንቲነንቱ ምሳሌ ይሆናል። ይሄ አካባቢ ደግሞ ከግጭት ነፃ ይወጣል። በዛ ላይ ደግሞ አንድ ላይ የማደግ ነገር አስተሳሰብ የተደመረ የማደጉ ነገር ፓን አፍሪካኒዝም የሚባለው ያ ነው። የኦቡንቱ አስተሳሰብ ነው፣ የሳውዝ አፍሪካ ፊሎሶፊ። እኔና አንተ ተያይዘን ነው ማደግ ያለብን እንጂ ኮምፒት በማድረግ አይደለም። እኔና አንተ ማደግ ያለብን ትወድቃለህ፣ አንተ ምን የሚለውን አስተሳሰብ እያሳየች ነበረ። በዚህ መካከል ነው አሁን እነኚህ ምንድነው ኢምፔድመንትስ ምናምን ምንድነው እንቅፋቶች ምናምን ያየ ነው። ያም ይሄ ሃይብሪድ ዎር ጋር ተያይዞ ፕሮክሲ ዎር በኢትዮጵያ ላይ የተደረገው ሶማሊያ ላይም እየተደረገ ያለውን ስታይ እኛን አሁንም የመከፋፈሉ ነገር ለማሳካት ሲባልና የአፍሪካን አንድነት ራሱ ይሄ ወይም ደግሞ ኢኮኖሚያዊ ትስስርን ለማበላሸት ምዕራባውያን የሚያደርጉትን ሴራ እያየን ነው። እሱን ሁሉ ሰባብራ ነው አሁን እዚህ የደረሰችው። እንደ ምሳሌም አሁን ጥሩ የሚሆነው ምዕራብ አፍሪካ አካባቢ ከኛ የባሰ አሁን እነሱ እያመፁ ነው። ማሊ መውሰድ ይችላል። የድሮ ቅኝ ገዥዋን አሁንም ገብታ ያተራመሰቻትን ምዕራብ አፍሪካ የምታተራምሰውን ሀገር ውጭልኝ እያሉ ነው። ዊዝ ኖ ማውራ። ስለዚህ አሁን ኢትዮጵያ በዚህ በኢኮኖሚውም አካባቢ ፕሮግረስን በማሳየት ሌሎቹም እንዲቀላቀሉ ቤልትን ሮድን አድርጋለች። ይሄ ደግሞ ለአፍሪካ ክፍለ ምንድን ነው ለአፍሪካ ማደግ ትልቅ ኮንትሪቢሽን ነው። የቻይና መምጣት ኢንፍራስትራክቸሩ ስላለ እንዲሁ እዚህ ላይ የሚነሳ በተለይ አሁን 35ኛው የአፍሪካ ህብረት የመሪ ስብሰባ እንግዲህ ዛሬ የውጭ ጉዳይ ሚኒስትር ተጀምሯል። ስብሰባው ከመደረጉ በተጨማሪ የጎንዮሽ ውይይቶች ይደረጋሉ። በተለይ ኢትዮጵያ ላይ የነበሩ ጫናዎችን በማክሸፍ የምዕራባውያን ጫና ብዙ ስለነበረ በተለይ የአሸባሪው የህወሓት ቡድን በምዕራባውያን በኩል ሊደገፍ የነበረበት ብዙ እንቅስቃሴዎች ነበሩ። ግን በዚህ ስብሰባ ላይ ከኢኮኖሚ ከቱሪስቱ ከኢኮኖሚ ከማምጣት በላይና ገጽታ ከመገንባት በላይ የጎንዮሽ ውይይቶቻችንን የኢትዮጵያን ነባራዊ ሁኔታን እውነታ እንዴት ማሳየት ይገባል ማለት እንችላለን። እንደ መጨረሻ ይመስለኝ አሁን አንደኛ አፍሪካውያን ደግሞ ያውቃሉ የደረሰብንን ጫና በጥንብ የተረዱት ይመስለኛል። እና ለምሳሌ አሁን ኖሞር ሙቭመንቱን የተቀላቀሉት እነሱ ናቸው። በሴኪሪቲ ካውንስል አካባቢ በጣም ኃይለኛ እንትንኛ ላይ ማዕቀብ ሊደረግ ሲል እኮ አፍሪካውያን ሀገራት ቦይኮት አድርገውታል። ሌላ ቢቀር ድምፅ አልሰጡም ማለት ማዕቀብ እንዲደረግብን ሲባል። ከዛ ውጭ ደግሞ እነሱ ራሳቸው የሚያውቁት ኢትዮጵያ ላይ ይሄ ነገር የሚመጣውን እነሱ ላይ እንደሚደገም ስላወቁም ነው። አሁን የሚመስለኝ ግን ጎንዮሽ እንትን ላይ ችግሮቻችንን ያውቃሉ። አንዳንዶቹም የቀመሱት ነገር አለ ከደቡብ አፍሪካ ጭምር ማለት ነው። ጫናው የነበረው ሁሉም ላይ ነው ያለው ባይ ዘ ወይ። እና አፍሪካን ድርጅት ራሱ እኚህ አሁን ያሉትም ጸሐፊ መከበር ያለባቸው ወይም ደግሞ መመስገን ያለባቸው ምዕራቡ በተለይ አሜሪካ ይሄ ሀገር ጸጥታ የለውም፣ ሰላም የለውም፣ ይሄ መንግስት ሊወድቅ ይችላል፣ ውጡ ዲፕሎማቶች ሲባሉ አፍሪካውያን አልወጡ። አንድ ሀገር ብቻ ነው አሳፋሪ እና አንድ ሀገር ብቻ ነው ለቆ የወጣው፣ ከዛ ውጭ ማንም አልወጣም። ይሄ ሶሊዳሪቲ ቀላል አይደለም። ይሄንን ዝም ብለን እኛ ብዙ ጊዜ የምንረሳው ምንድን ነው ባገኘነው ነገር እንኩራራና እሱን ለማጠናከር አንሄድም። እኛ ኢትዮጵያውያን ብዙ ጊዜ እንረሳለን። ለምሳሌ ከአድዋ በኋላ ረስተናል። በቃ አሸንፈናል የታባቱ ነጭ ብላን ብለን ዓለም የሚያጨበጭብለትን ነገር እኛ እሱን አፍሪካውያንንም እንዲያጠቃልል እኛ ብቻ እንዳልሆን ያሸነፍ ነው የሚለውን ሌሎቹም እኛ ጋር እንዲተባበሩ የማድረጉ ስራ አልተሰራም። አሁን የጎንዮሽ እንትን ላይ መደረግ ያለበት ይህን ወንድማማችነትና አንድነት የሚያጠነክሩ ነገሮች ላይ መነጋገር አለብን። ጊዜው ዝም ብሎ የፓርቲ ጊዜ ሳይሆን አንደኛ አህጉራዊ እንትኑን የምናጠናክርበት ቀጠናዊ አሁን የኢጋድ ሀገሮችን የመያዙ ነገር እነ ሶማሊያ እንደያዝ ነው ኤርትራ ኬንያም አንዳንድ ጊዜ እንደዚህ ብትሙሎ ጨለጭም ሱዳንን እነኚህን አገራትና ይህን ሰላም የማምጣቱ በተለይ በሱዳን በኩል ያለውን ነገር የማርገቡ ነገር ምክንያቱም አሁንም ኢኮኖሚያችን የደቀቀ ስለሆነ ከዚህ ውጭ ጦርነትም ስለማንፈልግ ይህንን በጎንዮሽ የሚባሉት እንትኖች በሰላማዊ መንገድ የምንፈታበትን ያለ ጦርነት ሱዳናውያንም ወንድሞቻችን ናቸው።
نگه منهر بذنو نسومی متوتنو این چقدر پلیتیکایی نه یه نچوچی جیم هلا بسرونه اسونی مارگابونه گر کازاوچی رو مو یا گر اچینن انتن با هوسپیتالیتی برم لیروش ماون کازی بفیت برم به طروگنی نتیل لاشون اگریسیف باهونه یه هوسپیتالیتی تو مول لبته وندم با ماش بذیار لبته اینات گنی نتیه مات الهگر نگری چین اچروانگی زیم راسول زامت داره خلتنیا ایتالیاپیام آفریکا من دوست داشتنف، آهنم بطرف نیت این سب سبا، اندیکایر با سلام های منگل، یه نیانم باحالی ماست او، یه نسونم دیمونستریت با ما را که اون یه یه نواندن نگر ادیس ها باست، اسوسون نگر نه آفریکا، ایتالیا یه نسون مهون اندیس هم ماچو، مالاتیه آفریکایی از زمبلونه یوشه تا چونو لیپ سربیس نویم باریان و میلونه میلون نگر. اسون نگر لامارگم میکردم اون نچوی هن نگر ارگور نانتا لیتی هلا چون اچویی پیویان کلیلو چافری کویان یالو خوشفوت اسون اینجا مارگ بله سان ناو این لنجی نگاروش بفتم میاد افا این اینجا میلایی این میکافافل نگر لاماتفات ایتالیا این نیوچی پلیسی ها لحونی ازش چون خونلون یه مدمر نگر با مدمر آفریکان نس اندم تاوزا یا پان افریکانیزم مالات نو پروفسور آلمایی های لمریا میلاد مدمر مالات پان افریکانیزم نو یه میل باورال بدرو گزینو یه هنر اینترویو لای سینگر سامی چوالو یان نگران نگران ریوایبل مارد یه نیم مدمر اساسا سبیزن زیم اگر اچون دو هنر نیسم ماچو امبتوتن خلو با سلامای منگل ایتالیا درونم متهرگو یان نگری مارد کل تهرمو این آفریکا ویند با میلیون با منابعون هیچ مکان کنندگر هزبوراسون دیسم باو آن دانشگاه او کم کسوسین سبز سلزی آم ماریوش سریسی چگروست نیالنو تازی با حالا هنیالو اغراسیم نو یه راهوندن لآفریکا باتا کرده لیتی پیامچه سه هون ازگی هونه سلامتا آفریکا میشه باتا باتا ایسلو هونه این نگر لاماکوم من ماره کرده بیمبلو با اندیم سمام کرده باچو گزینو توشش تو میرو بگیزه مهونه لباس. آفریقاییان میتابد یاننو زیگو چاچو. سلزی اسون. حالا تیرمو اسون کاراگو بات اما سفری نمیانو. یه ماریو چو مکافافل. یه لیپ سریسی ماست لدریجیتو. دریجیتو نه اندی وگزه ماراگونه گر. لان نسوم هنر. لآفریقا تروس لان هنر. وچو معلم دمو اندمینه کاچو او. یه نیتوان برون دمز. کزی به حالا تالک اگه بندت آفریکا از دستور لگم سلام اچین نیان نامه ترلند یه راست اچین چقدر برای راست اچین مفتاد انشالله لیلان آنفر لگم با آفریکا من دنبال با یونایتد نیشن موفقال علبه بند همسر سدست اگر روشنن نانده همسر سواد ناشو لیلو چاشو سلزی موفقال علبه بند میلون نگر کفارگو موت اثر علبه باچو گزی مسلنجال سل ارشاب چه مورات هرلند یه دو پلانو چینی ود می‌دونم یه تو آچوم بسرا لبیا ولوراسو بکینو لیلا تنها تاسف بگم سلزی اسون نام بده میشم می‌مسله یهون بهتر پیامرینت و امروز مو بر دکتر آبی امروز مو تنش پان افریکانیستم سلوان اسو ایه یه سو اساسا سبم کپان افریکانیزم گارم سلام بیهت لیلا چینم یه باسام من چلو تاو انکاریاله سلوانه کربو آفریکا آچو کمر آو آفریکا می‌دونم ماریو چگارا به مهون یه نگاری می‌ساکی مثلاً یه دمس آشنم آهنی می‌تونی یونایتد نیشن تو کی می‌تال یالم دیپلمات با ملون می‌تال آروپایونی می‌تال بالفو سیاموارو تو بری ربروت امنیه هلو تمرون دیرم میارم سب سواهونال بیانو ماسه بو باتام کریتیکال سب سوانو به دلیل ایتالیا باتام متفو گزی به تاریخ آوستی اصلا لفظ چی بگیزی سلوهونه لآفریکا ویانم دو مطمرت میشه تا سلوهونه یه تا مکار چی با سلوهونه یه ولت تیجاو آشن فام سلوه تا چینا بذم اگست مهونو I think باورین نبا فестیوال سه هون ی آفریکا ویان هیوتن دیگرگان که ایرالو نمیلونه میوایو بذ یهون البیانو ماسیبو ایونو نمیولد متام مسکنان رو دکتر گیتاچو کاسا انجی انم یالنی نحساب ند کافل سرت راهی کازی بفیتندم تا رو بذارم نم ما مسکنو منی یولد. Thank you.
ተመልካቾቻችን በአፍሪካ ጉዳይና በፓን አፍሪካን እንቅስቃሴ አፍሪካ ከፖለቲካል ነጻነት በተጨማሪ ኢኮኖሚዋን እንዴት ነጻ ማድረግ አለባት ያሁኑ ስብሰባስ በምን መንገድ ውጤታማ መሆን አለበት በሚለው ጉዳይ ላይ ከዶክተር ጋር ውይይት አድርገናል መልካም ሐሳቦችን እንዳገኛችሁም ተስፋ እናደርጋለን